Etiyopya Ortodoks Tevayru Betekristiyan Menemenanına Memenat Önkuan Devlet Dışı Zetanyama Zemret Yetsom ve Filiseta Suvai ve Selam Adırdasarcı Bezi Merha Gıbrat Çillay Emnet Açılın Kamiya Sanut Nagaroçi Andu Selahonov ስለ ቤተ ክርስቲያን ታሪክ መጠነኛ ገለጻ እናደርጋለን። ለቤተ ክርስቲያን ታሪክ ጥናት መግቢያ የሚሆኑ ስድስት መሰረታዊ ጥያቄዎችን በዚህኛው ክፍል ላይ እንነጋገራለን። ጥያቄዎቹ አንደኛ ቤተክርስቲያን የምንለው ምን እንደሆነ ሁለተኛ ታሪክ ስንል ምን ማለታችን እንደሆነ ሶስተኛ የቤተክርስቲያን ታሪክ ስንል በአጠቃላይ የምን ታሪክ ማለታችን እንደሆነ አራተኛ ደረጃ የቤተክርስቲያን ታሪክ አስፈላጊነቱ ምን ያህል እና ለምን እንደሆነ አምስተኛ የታሪክ ዋና ዋና ክፍሎች የሚባሉትን ስለሚባሉት ነገሮች በመጨረሻም በስድስተኛ ደረጃ የቤተክርስቲያንን ታሪክ እንዴት ከፋፍለን ዋናውን የቤተክርስቲያንን ታሪክ ይዘት ለመረዳት የምንችልበትን መንገድ እንመለከታለን። በመጀመሪያ ቤተክርስቲያን የምንለው ስጋ ወደሙ የሚፈተትበት ምእመናን ለእግዚአብሔርን ለማመስገን ቃለ እግዚአብሔር ለመማር የሚሰበሰቡበት ቦታ ነው። ይህም በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ ይላል። በዚህ ላይ ወደ ማህበር ስትሰበሰቡ ሲል ማህበር በሚለው ቦታ ላይ በግዕዙ ቤተክርስቲያን በግሪኩ ደግሞ ኤክሊሲያ የሚል ቃል ነው የምናገኘው። ስለዚህ የመመናን መሰባሰቢያ ቦታ ስጋው ደሙ የሚፈተትበት የሚቀርብበት ቦታ ቤተክርስቲያን ይባላል። ወደ ቤተክርስቲያን እንሂድ የሚባለው ወደ ቦታው እንሂድ ማለት እንደሆነ በዚህ መረዳት እንችላለን። በሁለተኛ ደረጃ ክርስቲያን ወይም ምእመን የሆነን ሰው ሁሉ ቤተክርስቲያን የሚል ሲያሜ ይሰጣል ቅዱስ መጽሐፍ። ይህም በሐዋርያት ሥራ ምዕራፍ 5 ቁጥር 11 ላይ በቤተክርስቲያን ሁሉና ይሄንም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። በቤተክርስቲያን ሁሉና ይሄንም በሰሙ በቤተክርስቲያን ሁሉ ማለት በእያንዳንዱ ምእመን በእያንዳንዱ አማኝ ላይ ፍርሃት ሆነ ይላል። ይሄ እንግዲህ በህንጻ ቤተክርስቲያን ላይ ሳይሆን ፍርሃቱ በእያንዳንዱ ምእመን ላይ የነበረውን ፍርሃት ለመግለጽ ቤተክርስቲያን ብሎ የክርስቲያን ወገን ለማለት ተጠቅሞበታል። ሶስተኛ ቤተክርስቲያን የምንለው የክርስቲያኖች ማህበርን የክርስቲያኖች አንድነትን ነው። ይህንን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ እናገኘዋለን። ቃሉ ከእናንተ ጋር ተመርጣ በባቢሎን ያለች ቤተክርስቲያን ልጅም ማርቆስ ሰላምታ ያቀርቡላችኋል ይላል። በዚህ ላይ ቤተክርስቲያን ያለው
ማህበረ ምእመናን መሆኑን የሚያመለክተው በባቢሎን ያለች ቤተክርስቲያን በሚል በማለት ስለገለጸ ህንፃውን ሳይሆን አንድ ምእመንን ሳይሆን አጠቃላይ ማህበረ ምእመናንን የሚያመለክት መሆኑን መረዳት ይቻላል። እንግዲህ የቤተክርስቲያን ትርጉም ይህ ነው። ቤተክርስቲያን ብለን እንጠራው ህንፃው እያንዳንዱ የክርስቶስ አማኝ እና አጠቃላይ ማህበረ ምእመናንን የሚወክል ቃል መሆኑን መገንዘብ ያስፈልጋል። ሁለተኛው ጥያቄ ታሪክ ስንል ምን ማለታችን ነው የሚለው ነው። ታሪክ የምንለው ያለፈው ዘመን ወሬ ወይም ዜና ነው። በግዕዝ ዜና መዋዕል ይባላል። በአማርኛ የጥንት ዜና፣ አንቲካ ዜና ልንለው እንችላለን። በሶስተኛ ደረጃ የምንመለከተው የቤተክርስቲያን ታሪክ ስንል ምን ማለታችን ነው የሚለውን ጥያቄ ይሆናል። የቤተክርስቲያን ታሪክ ስንል ከላይ እንደተገለጸው የቤተክርስቲያን ትርጉም ከታወቀ፣ ታሪክ ምን እንደሆነ ከተገለጸ፣ የቤተክርስቲያን ታሪክ ማለት የቅዱሳት መካናት ታሪክ፣ የእያንዳንዱ ክርስቲያን ወይም ምእመን ታሪክ፣ አጠቃላይ የማህበረ ምእመናን ታሪክ መሆኑን ልንገነዘብ እንችላለን። ቤተክርስቲያን ስንል በአጠቃላይ የክርስትና እምነት ታሪክ ነው ማለት ነው። የቤተክርስቲያን ታሪክ የክርስትና እምነት ታሪክ ነው ማለት ይቻላል። እምነቱ እንዴት እንደተመሰረተ፣ እንዴት እንደተስፋፋ እና አሁን እኛ ላለንበት ዘመን እንዴት እንደደረሰ የምንመለከትበት ታሪክ የቤተክርስቲያን ታሪክ ይባላል። አራተኛው ጥያቄያችን የቤተክርስቲያን ታሪክ እውቀት ለምን ያስፈልጋል? የቤተክርስቲያን ታሪክ እውቀት የሚያስፈልገው እንደማንኛውም ታሪክ እንደሚያስፈልግበት ዓላማ በመጀመሪያ ያለፈውን ለማወቅ ሲባል ግድ የቤተክርስቲያን ታሪክ ማጥናት ያስፈልጋል። ያለፈውን ያወቀ ሰው አሁን ያለበትን ሁኔታ ማስተዋል ይችላል። ይህን ካስተዋለ አሁን እንደዚህ ልንሆን የቻልነው ባለፉት ዘመናት በሆኑት ነገሮች ላይ በተመሰረተና በመጣ ለውጥ ምክንያት እንደሆነ ስለሚታወቅ ከዚህ በኋላ እኛም በዘመናችን ላለው ያለውን ሁኔታ አስተውለን አይተን ለቀጣዩ ትውልድ ቅርስ ለማስቀመጥ ለቀጣዩ ትውልድ አሁን ያለንበት ሁኔታ አስተውለን ለቀጣዩ ትውልድ የማስተላለፍ የማስተማር ስራችንን ለመስራት የቤተክርስቲያን ታሪክ በአጠቃላይም ታሪክ የሚባለው እውቀት የሚያስፈልግበት ሁኔታ አለ። በአምስተኛ ጥያቄያችን የታሪክ ዋና ዋና ክፍሎች የሚባሉት ምንድን ናቸው የሚለው ነው። የታሪክ ዋና ዋና ክፍሎች የምንላቸው አንደኛ ታሪኩን የሰራው አካል ነው። ታሪኩን የሚሰራው አካል ይገለጻል። ታሪክ ሰሪ ይኖረዋል። እንደገናም ታሪክ የሚሰራበት ቦታ ይኖራል። እንደገናም ታሪክ የሚሰራበት ወይም የተሰራበት ጊዜ ይኖራል። ጊዜ፣ ቦታና ታሪክ ሰሪ የአንድ ታሪክ ዋና ዋና ክፍሎች ተደርገው ይወሰዳሉ። ስድስተኛ የምናየው ጥያቄ የቤተክርስቲያንን ታሪክን እንዴት ከፋፍለን መማር እንችላለን? በዚህ ላይ መጠነኛ ገለጻ ለማድረግ ትንሽ ዘርዘር ያለ ነገር ለማየት እንድንችል ከልደተ ክርስቶስ ወይም ከመጀመሪያው ዓመተ ምሕረት እስከ 2009 ዓመተ ምሕረት ያሉትን ዓመተ ምሕረቶች በጥቅሉ እያየን እየዘረዘርን ለመመልከት እንሞክራለን። ይሄም የ2009ን ዓመተ ምሕረት ታሪክ ለአያያዝ እንዲያመች ከፋፍለን መያዙ አማራጭ ስለሌለው
የቤተ ክርስቲያን ታሪክ የመጀመሪያው ክፍል ቢባለው ከአንደኛው ዓመተ ምሕረት እስከ 33 ዓመተ ምሕረት ገደማ ያለው ነው። ይህ ዘመን ዘመነ ክርስቶስ ይባላል። ያም ማለት በዚህ ዘመን ጌታችን ኢየሱስ ክርስቶስ ከተወለደ እስካረገበት ጊዜ ያለውን ታሪክ ይመለከታል ማለት ነው። ክርስቶስ ከተወለደ በኋላ እንደተሰደደ ወደ ግብጽ እንደተሰደደ በቤተልሔም እንደተወለደ ወደ ግብጽ እንደተሰደደ ከግብጽ ደግሞ ወደ እስራኤል ወይንም ወደ ምድረ ፍልስጤም እንደገና ተመልሶ ሲገባ በናዝሬት ገብቶ እንዳደገ ናዝሬት ከቆየና ካደገ በኋላ በ30 ዓመቱ በዮርዳኖስ እንደተጠመቀ ከተጠመቀም በኋላ በገዳመ ቆሮንቶስ እንደጾመና በሰይጣን እንደተፈተነ ከዚያም ትምህርት ታምራት ፈውሶት አገልግሎት ሲያደርግ ቆይቶ ተቃዋሚዎች ተነስተውበት መከራ እንደተቀበለ በተቀበለው መከራ እኛን ማዳኑን የምንገልጽበት ታሪክ እዚህ ይገኛል። ከሞተ ከተነሳ በኋላ እንዳደረገ የሚናገረው የወንጌል ክፍል ይባላል። የመጽሐፍ ቅዱስ ክፍል በዚህ ላይ የወንጌል ክፍል የሚባለው ነው ይህን ታሪክ የሚያሳየው። በሁለተኛ ደረጃ ወይም በሁለተኛ ዘመን የምናየው የዘመን ሐዋርያት ይባላል። ዘመን ሐዋርያት ከ33 እስከ 70 ዓመተ ምህረት ነው። በዚህ ዘመን ሐዋርያት ከጌታቸው ያገኙትን የተረከቡትን አደራ ለመወጣት በየሀገራቱ እየሄዱ ስለ ጌታችን ስለ መንግስቱም የሰበኩበት ያስተማሩበት በዛው በሄዱበትም በሰማዕትነት ያረፉበት ዘመን ነው። ቅዱሳት መጻሕፍትንም የአዲስ ኪዳን ቅዱሳት መጻሕፍትንም የጻፉበት ዘመን ነው። ሶስተኛው የክርስቲያን ታሪክ ዘመን ከ70 እስከ 160 ያለው ነው። በዚህ ዘመን ያው ኢየሩሳሌም ከጠፋች በኋላ እስከ ዘመነ ስደት ድረስ ሐዋርያውያን አበው የተባሉ አባቶች ያስተማሩበት ዘመን ነው። ሐዋርያውያን አበው የሚባሉት በሐዋርያት እግር የገቡ የሐዋርያትን ትምህርት የሰሙ እንደ ሐዋርያት ያስተምሩ የነበሩ አባቶች ናቸው። እነሱ ያስተማሩበት ዘመን እንደ ሐዋርያትም በየቦታው በሰማዕትነት ያረፉበት ዘመን ነው። አራተኛው ከ160 እስከ 313 ዓመተ ምህረት ያለው ዘመን ሲሆን በዚህ ዘመን ክርስቲያኖች በየቦታው ከፍተኛ ስደት የደረሰባቸው ከፍተኛ ሰማዕትነትን ይጠይቅ የነበረበት ዘመን ይህ ዘመን ነው። ብዙ ክርስቲያን ቤተክርስቲያን ያጣችበት ዘመን ቢኖር ይህ ዘመን ነው፣ ከ160 እስከ 313 ዓመተ ምህረት። ከዚያ በኋላ ከ313 እስከ 451 ዓመተ ምህረት ክርስቲያኖች ነጻነት በማግኘታቸው በንጉስ ቆስጠንጢኖስ አማካኝነት የክርስቲያን አባቶች በየቦታው በመማራቸው ዘመኑን ዘመነ ሊቃውንት ያሰኙበት ዘመን ነው። ዘመነ ሊቃውንት ይባላል። ከ313 እስከ 451 በስድስተኛ ደረጃ የምናየው ከ451 እስከ 1054 ዓመተ ምህረት ያለው ነው። 451 ዓመተ ምህረት የኬልቄዶን ጉባኤ የተካሄደበትና የሮምና የእስክንድሪያ አብያተ ክርስቲያናት የተለያዩበት ዓመተ ምህረት ሲሆን 1054 ደግሞ የሮምና የግሪክ አብያተ ክርስቲያናት የተለያዩበት ዘመን ነው። ይሄ ከኬልቄዶን ጉባኤ እስከ ኬልቄዶናውያን መከፋፈል ተብሎ ሊጠቀስ የሚችል ታሪክ ነው፣ የታሪክ ክፍል ነው። ሰባተኛው የቤተክርስቲያን ታሪክ ክፍለ ዘመን ከ1054 እስከ 1517 ነው። 1054 ማለት ያው የግሪኮችና ሮሞች የተለያዩበት ዘመን ነው። 1517 ደግሞ ፕሮቴስታንቶች ከሮም ካቶሊክ ቤተክርስቲያን ተገንጥለው የወጡበት ዘመን ነው፣ ወይም የፕሮቴስታንቶች መነሻ ዘመን የሚባለው 1517 ነው። ስምንተኛው የቤተክርስቲያን ታሪክ ዘመን የሚባለው ከ1517 እስከ 1948 ነው። ከፕሮቴስታንቶች መነሳት እስከ ዓለም አብያተ ክርስቲያናት ጉባኤ ምስረታ ነው። ፕሮቴስታንቶቹ በየቦታው ከተነሱ በኋላ የምእመናን በየቦታው
መረበሽ ያላመቻቸው አባቶች ተነስተው ይሄንን ዓለም አቀፍ ሰላም ጉባኤነት የሚታወቀውን በ1948 ዓመተ ምህረት የተጀመረው ጉባኤ አስጀምሮታል። 1948 ጀምረን 90ኛ ላይ ምናየው ከ1948 እስካሁን ከዓለም አቀፍ ሰላም ጉባኤ እስከ አሁን ያለው ነው። የዓለም አቀፍ ሰላም ጉባኤ ማለት WCC ይባላል በእንግሊዝኛ World Council of Churches ማለት ነው። ይሄ የብዙ ቅዱስ አቡነ ጳውሎስ ፕሬዝዳንት የነበሩበት ጉባኤ ነው። የኛ ቤተክርስቲያን በመስራችነት ከተታወቀበታለች በዚህ ጉባኤ ላይ። ይሄ ጉባኤ እስካሁን 10ኛ ጉባኤውን አካሂዷል በቅርብ ጊዜ ማለት ነው። እንግዲህ የቤተክርስቲያን ታሪክ ስንል እስካሁን ነው ሲባል እሱ 10ኛው ጉባኤ እስካካሄደበት ድረስ በአጠቃላይ ከክርስቶስ ልደት እስካሁን እንደማለት ነው። ቤተክርስቲያን አጠቃላይ ታሪክን ለመዳሰስ የሚሞክር የሚፈልግ ሰው ይህንን ዘመን ሁሉ አልፎ ነው ሊመጣ የሚችለው ማለት ነው። ይህንን ክፍል አንድ ትምህርታችንን በዚህ እናጠናቅቃለን። ወስብሐት ለእግዚአብሔር።